ጤና ይስጥልን የኢሳት ተመልካቾችና አድማጮች ዋሽንግተን ዲሲ ከሚገኘው ኢሳት ስቱዲዮ የሰዓቱን ዜና ይዤ ቀርብ ያለው ከዜናዎቹ ጋር ብርታዊት ግርማይ ነኝ። የኢህአዴግ ስራ አስፈጻሚ ኮሚቴ ከነገ ጀምሮ በአዲስ አበባ እንደሚሰበሰብ አስታወቀ። በአባል ድርጅቶቹ በተለይም በህዋትና በሌሎቹ መካከል ያለው ግንኙነት ከጊዜ ወደ ጊዜ እየሻከረ በመጣበት ወቅት የተጠራው የስብሰባ በፌደራል መንግስት በከባድ ወንጀል የሚፈልጉትን አቶ ጌታቸው አሰፋንና ሌሎች ተጠርጣሪዎችን የትግራይ ክልል መንግስት የደበቀበትን ጉዳይ ጨምሮ በርካታ የልዩነት ነጥቦች ይነሱበታል ተብሎ ይጠበቃል። ግርማ ደገፋ ዝርዝር አለው። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣናቸውን መልቀቃቸውን ተከትሎ ስፍራውን ለአቶ ሽፈራው ሽጉጤ ለማሸጋገር የተንቀሳቀሱት የህወሓት መሪዎች የቀድሞው ተሰሚነታቸውና ተጽዕኗቸው ባለመኖሩ ዶክተር አብይ አህመድ የኢህአዴግ ሊቀመንበር ሆነው ሲመረጡ ከፍተኛ ድንጋጤ ውስጥ እንደነበሩ በወቅቱም ተዘግቧል። ጠቅላይ ሚኒስትር አብይ አህመድ መጋቢት 24 ቀን 2010 የኢትዮጵያ ጠቅላይ ሚኒስትር ሆነው ቃለ መሐላ መፈጸማቸውን ተከትሎ በተወሰዱ እርምጃዎችም የህዝባዊ ወያኔ ሓርነት ትግራይ መሪዎች ደስተኛ አልነበሩም። የፖለቲከኛ እስረኞች በተለይም የአቶ አንዳርጋቸው ጽጌና የኮሎኔል ደመቀ ዘውዱ መፈታት ያላስደሰታቸው የህወሓት መሪዎች ለ27 ዓመታት ጠቅልለው ይዘውት በነበረው የሀገሪቱ የስልጣን ቦታ ላይ ሽግሽግ ሲደረግም እርምጃውን በህወሓትና በትግራይ ህዝብ ላይ የተከፈተ ጦርነት አድርገው በመመልከት ሲቀሰቅሱበት ቆይተዋል። ሰኔ 16 ቀን 2010 በአዲስ አበባ ከተማ ጠቅላይ ሚኒስትር አብይ አህመድን በመግደል የፖለቲካ ስልጣኑን መልሶ ለመቆጣጠር የቦምብ ጥቃቱን በዋናነት ያቀነባበሩት የቀድሞው የደህንነት ኃላፊ አቶ ጌታቸው አሰፋ መሆናቸውንም አቃቢ ህግ ይፋ አድርጓል። አቶ ጌታቸው አሰፋ ከግንቦት ወር 1993 ጀምሮ በኃላፊነት መስሪያ ቤቱ ውስጥ በሀገሪቱ ዜጎች ላይ ለፈጸሙት ሰቆቃ እንዲሁም ከለውጡ በኋላ ጠቅላይ ሚኒስትሩ ላይ ግድያን በማቀነባበር በተጠረጠሩበት ወንጀል የእስር ትዕዛዝ ቢወጣባቸውም የትግራይ ክልል መንግስት አሳልፌ አልሰጥም በማለቱ አቶ ጌታቸው ዛሬም ትግራይ ውስጥ መደበቃቸው ታውቋል። እንዲያውም የትግራይ ክልል የጸጥታ አማካሪ ሆነው መሾማቸውም ይፋ ሆኗል። አቶ ጌታቸው አሰፋ የህወሓትና ኢህአዴግ ስራ አስፈጻሚ ኮሚቴ አባል ቢሆኑም እታሰራለሁ በሚል ፍርሃት ሐዋሳ ላይ በተካሄደው የኢህአዴግ ጉባኤ እንዳልተገኙ ይታወቃል። አሁን አዲስ አበባ ላይ በተጠራውና ነገ በሚጀመረው ስብሰባም እንደማይገኙ ታምኖበታል። የኢትዮጵያ አየር መንገድ አውሮፕላን የኢንዶኔዥያን የአየር ክልል ያለ ፈቃድ ጥሷል በሚል በተዋጊ ጀቶች ተገዶ እንዲያርፍ መደረጉ ተገቢ እርምጃ እንዳልሆነ የኢትዮጵያ አየር መንገድ ገለጸ። በዓለም አቀፍ የሲቪል አቪዬሽን ድርጅት የቺካጎ ኮንቬንሽን መሰረት የኢትዮጵያ አየር መንገድ ህገወጥ ተግባር አለመፈጸሙ ተገልጿል። ሰውነት ተመስገን ተጨማሪ አለው። ንብረትነቱ የኢትዮጵያ አየር መንገድ ንብረት የሆነው የበረራ ቁጥር ኢቲ 32728 የሆነው የዕቃ ማጓጓዣ አውሮፕላን ትላንትና የኢንዶኔዥያን የአየር ክልል ያለ ፍቃድ ጥሶ ገብቷል በሚል በሀገሪቱ የጦር ጀት ተከቦ ቦታም በተባለ አውሮፕላን ማረፊያ እንዲያርፍ መገደዱ ይታወቃል። አውሮፕላኑ በግድ እንዲያርፍ የተገደደው የኢንዶኔዥያን የአየር ክልል ያለ ፍቃድ በመግባቱ እንደሆነም ተመልክቷል። የኢትዮጵያ አየር መንገድ በጉዳዩ ላይ በማህበራዊ ገጽ በሰጠው ማብራሪያ የኢንዶኔዥያ የአየር ክልል ለማለፍ የቺካጎን ኮንቬንሽን መሰረት በማድረግ መሆኑን አመልክቷል። የኢትዮጵያ አየር መንገድ አውሮፕላን የጀት ሞተር ይዞ አስቀድሞ ያልታቀደ በረራ ከአዲስ አበባ ወደ ሲንጋፖር በማድረግ ላይ ያለ ችግሩ መከሰቱን አመልክቷል። ወደ ሲንጋፖር በሚደረገው በረራ የኢንዶኔዥያ የአየር ክልል ያለ ቅድመ ፈቃድ ለማለፍ የተከደደው በረራው ድንገተኛ ያልታቀደ ስለነበር እንደሆነም አመልክቷል። ያልታቀደ በረራ በሚደረግበት ወቅት የወዳጅ ሀገር የአየር ክልል ያለ ቅድመ ፈቃድ ማለፍ ዓለም አቀፍ የሲቪል አቪዬሽን ድርጅት የቺካጎ ኮንቬንሽን አንቀጽ 5 ይፈቅዳል በማለት እርምጃውን ተቃውሟል። ለጥገና የተጫነ ሞተር ይዞ ኢንዶኔዥያ ላይ የታገተው አውሮፕላን የበረራ ሰራተኛ በሆቴል ቆይታ ካደረገ በኋላ ጉዞ መቀጠሉን ከአየር መንገዱ መግለጫ መረዳት ተችሏል። የጉጂ ዞን አባገዳዎች ባቀረቡት ጥሪ የኦሮሞ ነጻነት ግንባር ኦነግ የደቡብ ዞን ተዋጊዎችና መሪ በሰላማዊ መንገድ ለመታገል ወስነው ወደ ተዘጋጀላቸው ማረፊያ መግባታቸው ተገለጸ። የኦሮሞ ነጻነት ግንባር ኦነግ ከሚንቀሳቀስባቸው 3 ዞኖች አንዱ ሆነው በደቡብ ዞን በትጥቅ ትግል ላይ የነበሩ እነዚህ ተዋጊዎችና የግንባሩ መሪ ኤልያስ ጋምቤላ ሳሎ ጥሪውን ተቀብለው ወደ ተዘጋጀላቸው ስፍራ ማምራታቸውን መንግስታዊዎቹ መገናኛ ብዙሃን ዘግበዋል። የኦሮሞ ነጻነት ግንባር ኦነግ አሁን ወደ ሰላም ከተመለሱት የጉጂ ዞን ተዋጊዎቹ በተጨማሪ በቄለም ወለጋና በምዕራብ ወለጋ በመንቀሳቀስ ላይ ሲሆኑ የመንግስት ኃይሎች እርምጃ በመውሰድ ላይ መሆናቸው ታውቋል። የመከላከያ ሰራዊት ባልደረሰባቸው አካባቢዎች ታጣቂዎቹ ባንክ በመዝረፍ ላይ መሆናቸው ታውቋል።
ከዓለማችን እጅግ በከፍተኛ ድህነት ግማሽ የሚኖሩት ኢትዮጵያን ጨምሮ በአምስት ሀገራት መሆኑ ተገለጸ። እንደ ጥናቱ በቢሊዮን ከሚበልጠው የዓለም ሕዝብ 736 ሚሊዮን በተጎሳቆለ ድህነት ውስጥ የሚኖር ሲሆን ከዚህ ውስጥ ግማሹ ማለትም 368 ሚሊዮን ኢትዮጵያን ጨምሮ በአምስት የአፍሪካ ሀገራት የሚገኙ ናቸው። ዝርዝራለን ኢየሩሳሌም ተክለጻድቅ። የዓለም ባንክ ባለፈው ቅዳሜ ይፋ ባደረገውና እንደ አውሮፓውያን አቆጣጠር በ2015 በተደረገው ጥናት መሰረት በዓለም ከፍተኛ የድሃ ቁጥር የያዙ ሀገራት በሚል የተዘረዘሩት አምስት ሀገራት ህንድ፣ ናይጄሪያ፣ ዲሞክራቲክ ኮንጎ ሪፐብሊክ እንዲሁም ባንግላዴሽና ኢትዮጵያ ናቸው። እነዚህ አምስት ሀገራት በ2015 ከተመዘገቡ 736 ሚሊዮን መናጢ ድሃዎች 368 ሚሊዮኑን ይዘዋል። የዓለማችንን ከፍተኛ የድሃ ቁጥር የያዙት አምስት ሀገራት በደቡብ እስያና ከሳህራ በታች የሚገኙ ሲሆን በእነዚህ ክፍለ ዓለማት ያሉት አጠቃላይ የተጎሳቆሉ ድሃዎች በጠቅላላው 629 ሚሊዮን መሆናቸውም ተመልክቷል። በዓለም ባንክ መመዘኛ መናጢ ድሃ በሚል የሚጠቀሱት የቀን ገቢያቸው በአሜሪካ ዶላር ከ1 ብር ከ90 ሳንቲም ያነሰ የሚያገኙ ናቸው። ይህም በኢትዮጵያ 54 ብር እንደማለት ነው። ህንድ 1 ቢሊዮን 300 ሚሊዮን ከሚሆን ህዝቧ በፍጹም ድህነት የሚኖረው 13.4 በመቶ ብቻ ቢሆንም በህዝብ ቁጥሯ ትልቅነት ከፍተኛውን ድርሻ ይዛለች። ያም ሆኖ ህንድና ባንግላዴሽ ከ10 ዓመት በኋላ ዜጎቻቸውን ከፍጹም ድህነት ሙሉ በሙሉ እንደሚያወጡና እንደ አውሮፓውያን አቆጣጠር በ2030 ፍጹም ድሃ የሌለባቸው ሀገራት እንደሚሆኑ ባለሙያዎቹ ይተነብያሉ። በኢትዮጵያ፣ ናይጄሪያና ዲሞክራቲክ ኮንጎ ግን ድህነቱ እየጨመረ እንደሚሄድም በጥናቱ ተመልክቷል። ይህም የሀገራቱን እንቅስቃሴ መሰረት ባደረገ ጥናት ላይ የተመረኮዘ እንደሆነም መረዳት ተችሏል። በመጨረሻም የውጭ ዜና። የአፍሪካ የቢሊዮነሮች ቁጥር ከ23 ወደ 20 መውረዱን ፎርብስ ዘገበ። የባለጸጎቹን የሀብት መጠን በተመለከተ በየዓመቱ ደረጃ የሚያወጣው ፎርብስ በሳምንቱ መጨረሻ በለቀቀው ሪፖርት ናይጄሪያዊው ኤሊኮ ዳንጎቴ በ10.3 ቢሊዮን ዶላር አሁንም የአፍሪካ ግንባር ቀደም ሀብታም ቢሆኑም ሀብታቸው ከቀደመው ዓመት ወደ 2 ቢሊዮን ዶላር ቀንሷል። ዝርዝራለን ምን አላቸው ስማቸው። አሊኮ ዳንጎቴ በኢትዮጵያ የሚገኘው ዳንጎቴ ሲሚንቶ ፋብሪካ ባለቤት መሆናቸው ይታወቃል። ከዓመት በፊት የዚሁ ፋብሪካ ስራ አስኪያጅና ሌሎች የድርጅቱ ሰራተኞች ባልታወቁ ታጣቂዎች አዲስ አበባ አቅራቢያ መገደላቸው አይዘነጋም። አሊኮ ዳንጎቴ በአፍሪካ ግንባር ቀደም ባለጸጋ ናቸው። በሁለተኛ ደረጃ ደግሞ ባለጸጋ የሆኑት ናይጄሪያዊው ማይክ ኦዶንጋ ሲሆኑ የሀብታቸው መጠን 9.2 ቢሊዮን ዶላር ነው። ማይክ ኦዶንጋ አምና የነበራቸው የ5.3 ቢሊዮን ዶላር ሀብት በዓመት ጊዜ ውስጥ ወደ 9.2 ቢሊዮን ዶላር ማደጉን የተመለከተው። የአፍሪካ ባለጸጋነትን ደረጃ በሶስተኛነት የያዙት የደቡብ አፍሪካው ኒኪ ኦፕንሆማር ሲሆኑ የሀብታቸው መጠን 7.3 ቢሊዮን ዶላር እንደሆነ ተጠቅሷል። በአጠቃላይ ከ20ዎቹ የአፍሪካ ቢሊዮነሮች 5ቱ ግብፃውያን እንዲሁም ሌሎች 5 ደቡብ አፍሪካውያን ናቸው። ናይጄሪያ 4 እንዲሁም ሞሮኮ 2 ቢሊዮነር፣ አልጄሪያ፣ አንጎላ እንዲሁም ታንዛኒያና ዚምባብዌ እያንዳንዳቸው 1 ቢሊዮን መዝግበዋል። አምና በቢሊዮነር ዝርዝር ውስጥ የነበሩትና ዘንድሮ ከስረው ሀብታቸው ቢሊዮን ዶላር መጠጋት ያቃተው ሶስቱም የደቡብ አፍሪካ ተወላጅ ናቸው። ይህ የአፍሪካ ቢሊዮነሮች ዝርዝር በትውልድ ሱዳናዊ በዜግነት እንግሊዛዊ የሆኑትን ዶክተር መሐመድ ኢብራሂም ወይም ሞ ኢብራሂም እንዲሁም በዜግነት ሳውዲ አረቢያ የሆኑትን ትውልድ ኢትዮጵያዊ ሼህ መሐመድ አላሙዲንን በአፍሪካ ዝርዝር ውስጥ አላካተተም። ላለፉት 15 ወራት ያህል በሳውዲ አረቢያ በስር ላይ የሚገኙት መሐሙድ አላሙዲንና የሌሎች የሳውዲ ባለጸጎች የሀብት ሁኔታ በቂ መረጃ ባለመኖሩ በቢሊዮነሮች ዝርዝር ውስጥ አልተካተተም ነው የተባለው። በዓለማችን ያሉ ቢሊዮነሮች በአጠቃላይ 2208 ናቸው። እነዚህም የ72 ሀገራት ዜጎች ናቸው ተብሏል። 585 ቢሊዮነሮችን በመያዝ አሜሪካ ቀዳሚ ስትሆን ቻይና በ373 ቢሊዮነሮች ሁለተኛውን ስፍራ ይዛለች። የዓለማችን ቁጥር 1 ባለጸጋ ጄፍ ቢዞ በ136 ቢሊዮን ዶላር በቁንጮነት ተቀምጠዋል። ውድ የኢሳት ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እነዚህን ይመስላሉ። ከቀሪ የኢሳት ፕሮግራሞች ጋር መልካም ቆይታ። Hello and welcome to ISAT. I am Ngudu Walde with the news. Ethiopia and Eritrea would soon open 4 commercial checkpoints to monitor and regulate cross-border trade between the two countries. That's according to the Ethiopian Customs Commission.
The Commission has also prepared a commercial transit protocol, which has been referred to the relevant body at the Ministry of Foreign Affairs. The Ethiopian news agency quoted Mulugeta Beyene, Deputy Commissioner, as saying, "The commercial transit protocol would soon become a law and would help the regulation of commercial activities and import-export trade between the two countries." That's again according to Mr. Beyene. Ethiopia and Eritrea reopened their common borders at 3 fronts after a 2-decade enmity ended in July 2018 when the two countries signed a peace deal. The western border, Humera in Ethiopia and Hajar in Eritrea, was reopened last week in the presence of the leaders of the two countries. Ethiopian Prime Minister Abiy Ahmed and Eritrean President Isaias Afwerki had also presided over the opening of the Zalambesa and Bure fronts in September. But the Zalambesa front has been closed since last month until customs and other formalities had been completed. The report said 2 of the 4 commercial checkpoints would be on Zalambesa and Rama fronts. According to a peace declaration signed in July, Ethiopia and Eritrea agreed to resume commerce and transportation in addition to the resumption of diplomatic relations. A rebel commander for the army wing of the Oromo Liberation Front OLF in southern Ethiopia had accepted a peace offer mediated by the Guji Abagedas, the traditional leaders of the Oromos. The report by the Fana Broadcasting Corporation in Addis Ababa says Elias Gambella Golo, the commander of the OLF army in southern Ethiopia, had welcomed a call for peace by the Abagedas. A peace week was declared last week in the troubled West Guji zone in southern Ethiopia in a bid to bring reconciliation and normalcy in a region beset by deadly violence in recent months. The Abagedas were holding a week-long peace conference in Adola town. According to Jilo Meno, a Guji Abageda, based on the outcome of the peace conference, soldiers of the OLF who are in Guji zone are checking into camps set up for education and then reintegration back into the community. The Guji Abagedas denounced violence as a form of political struggle and said all political groups should respond to calls by the government for peaceful political process. Leaders of the OLF and its army returned to Ethiopia from their base in neighboring Eritrea in September following a peace deal signed with the government in Asmara. The army has, however, been accused of killings, robbery and violence that led to the displacement of peaceful residents. Over a dozen people were killed last month, while the violence has so far left at least 7,000 people displaced. Suspected militants have attacked a luxury hotel complex in Nairobi, killing a number of people. The BBC report says gunfire and blasts were heard at the compound in the Westland district of the Kenyan capital, which houses the Dusty D2 hotel, as well as offices. The Somali-based militant group Al-Shabaab said it was behind the attack, but gave no details. People, some with bullet wounds and covered in blood, were escorted out of the building by heavily armed police. The attack began at about 1500 local time. The gunmen threw bombs at vehicles in the car park before entering the lobby, where one blew up himself, Kenyan Police Chief Joseph Boynant told reporters. Mr. Boynant later said most of main buildings had been secured, but police were still working to flesh out any surviving gunmen. The number of victims remains unclear. One photographer for the Agence France Presse reported 5 bodies slumped over tables on the restaurant terrace in the complex. That ends the news. Have a nice time.